አጀብ አጀብ እኛ አንቺ ፍቅር ያርገኛ ገና ወዲያ ወዲ ወዲያ ወዲ እኛ አንቺ ፍቅር ያርገኛ ገና ወዲያ ወዲ ወዲያ ወዲ ዓለም ዋና እንዴ ብትጠቂኝ አለልሽ ተራማከሲ አትጎዳኝም አይደል ስለት ነገር ይያሉ እንዴ መከረች ስለምን ጉዳት ነው ተወሪ አይደለም ልቤን እንዳትሰብረው ነው ማለት ነው እንዴ ስጋታ ይግባሽ አልሰብርሽ አሁን ቀልዱን ተይና ወደኔ ተማጪ እኔም ምላህ አልገባ እኔ ከዚህ በፊት ተሰብረ ያቃለሁ ካሪው ፕሊዝ ሌት ሚ ፕሊዝ ማሰባበር ምን አመጣው እዚህ ጋር ማጪ ይኸውልሽ እኔም ተሰብረ ያቃለሁ አንቺም ተሰብረሽ ታቃለሽ ሁለታችንም ተሰባብረናል አሁን ምን ተጋከና አይሻለም አረ ተሰብረ ታቃለህ ማነች በእናትህ አንተ ልቤ ለብ ሳይሰበራቸው አማጆክቱ አሁን ስለዚህ ልናወራ ነው ሩም ድረስ ተራውረጥን ይገባል አላማችንን ባልዘነጋ ጥሩ ነው ማክሊት ከስክሪፕት ይወጣሽ አይገርምም እንደው ማይማኖቴ ከጋብቻ በፊት እንደዚህ አይነት ነገር አይፈቅድም ወጎጉን ይዘሽዋል ባክሽ አ በሃይማኖት ሽፋን ሩም ገብተሽ ልታባልጪ አ ታዲያ ለምን መጀመሪያ ሩም ሳንገባ አልነገርሽኝም ልብህን እንዳልሰብረው ብዬ ነው አረ ባክሽ አዝነሽልኝ ልብሽ እንዴት ውልቅ ብሏል በእናትሽ በል ይሄን ያህል ካጫወትኩ ይበቃል ልሂድ መሄድበት አለኝ ልትሄጂ ባልሆነ አረ ለመጣ ነው አምካሚንግ ይኸውልሽ ምትሄጂ ከሆነ ትሄጃለሽ አላስገድድሽም መጀመሪያ ግን የሩሙን ሂሳብ ከፍለሽ ነው የምትሄጂው እ ሌሎች ሴቶች አሉ እንዳንቺ ያልሆኑ ለተራቡቱ ለተጠሙቱ የሚደርሱ እ ማይቶሎ ከፍለሽ ውልቅ እንዴ እዛ ጋር ምንድነው የሚታየኝ ማይኮሎ ልጅ ማን እየነገርኩሽ አልጋውን ሰበር ነው እኮ ነው ማለት ነው አንተ መልሽ ደውልሽ ሄኖ ማለት ባክ ምን እነዚህ ሾች ብቻ ይሁን እኔ አልጋ ላይ መዝለል ይቅርብን ይያልኳት ነው በቃ በትራስ ምናን ስንጫወት ነው ያደረው አልጋው ተሰበረ ጋር እንዴ ሞት ስለ በቃ የስጠነኝ አልጋችን ይላል ማን ከዚህ በኋላ ማረግ እንዳለብኝ አለ ይዘለት ሃይሊ ሪዞርት ማለት ያው እኛ ሃይሊ ሪዞርት እንደዋለ እንጂ ሄድ ውስጥ ነው ያለሽው አይዞ አደንግጥ ያው እንግዲህ የመጣበትን ጉዳይ ስንመለከት ውሻ ባየ ቁጥር እንጋይ የሮቦት የመታስካሁን በዛ ምክንያት 15 ምናምን የሆኑ ሾችን ገላል ትንሽ ነው አጫብርም ነበር አረ እኔ ምንም አልመታም ታዲያ ምንድን ነው የምትመታው ለማንኛውም እስከዛሬ ፈንክተ ከገደልካቸው ውሾች ውስጥ 3ቱ እዚህ ይገኛሉ እንዴት ሆኖ እንዴት ማለት ጥሩ ያው እንግዲህ ወደ መጀመሪያው ውሻ ስንሄድ የመድፈር ጥቃት ነው ማለት ነው ሌላ ውሻ ተፍሯል እስክት ቆልፈበት ድረስ ነው ሌላ ላይ ምንድን ነው ሁለተኛው ደግሞ ድመት ባየ ቁጥር እስከ 9 ቦታቸው ድረስ ለመቅጠር ያው እንግዲህ ያንተ ስራ ነው ተራተው ውሻው ነው ማለት ነው ሶስተኛ ደግሞ ወልጋዳ ግን ያላቸውን ሰዎች ሄዳ የነከሰ ነው ይሄው ካንተቃተሽ የሚያመስለው ነገር አለ ብቻ እንዴ መስላል ናው ኢትስ ኤ ሆል ኦርኬስትራ ኦፍ ፋየር ካም ጆይን አስ ታረኒ መከራል ፈልግም እኛም እንዲህ ብለን ነበር ግን ብርድ ነው አይዞ አታይንም እንዴ ጉዲ አርኪ ጃኬት ደርቤ ምናምን ነገር ችግር የለውም ግድ የለውም ዳገባ ምሽቱ ወብ ሆኖ መጨረቃ ድምቀት ብማረክን ማታታ አጋተኝ መረጋጋት አልቻልኩም ዌበቲ ሆምሳይቱ ቁመና ወይበልኩ ማሱ ተፈን ሀያለው ሞገሱ በሪከት ልብን ከማን ማታ በእንሜ ምን እንዳየው ነገርኩ? ምን አይሽ? እናንተ እጅ ለጅ ተያይዘን ወርቅ ቤት ገብተን ወርቅ ልትገዛልኝ ስትላልቀው እናታ ደሱን ልም እኮ ነው ጨርሽዋለሁ። ወርቁን ገዛ ነውና ፋዘር ናቸው የከፈሉት አባትሽ። እንደዛማ አይሆንም። እስኪ ታኝች አጣራለሁ። እንግሊዘኛ? አዎ። ኮንጆሊዝም? ብድርና ቁጠባ እንዳትፈሩ። እሺ። መድፈር ነው። ማጠየቅ ነው በቃ ከተሳከ ይሳከ
ሪኮስ ለመመርኮስ ጀስ ለማገዝ እስቲ ለማጣፈስ ካም ኦን ማን እንካሲናንቲያ በምድያ በምድያ እንካሲናንቲያ በምድያ በምድያ እንካሲናንቲያ በምድያ በምድያ በማይክል ጃክሰን በማይክል ጃክሰን አገራችን ደምቢያ ሀገራችን ባላገር አንጥይታችን ሰብራል ጓያችን ከበላ ሳይጠጣ ወፍራ ድፋ አዲስ አገር እርድ ምን ውስጥ ገብቶ ልታይ ትቻለሽ? ስጋ ወጥ አፍሪካ ህብረት ሲባል የትኛው ሀገር ቀድሞ አእምሮሽ ላይ ሊመጣ ይችላል? ሰሜን ደቡብ አፍሪካ አይደለም ሳውዝ አፍሪካ አረላሻቺማ የሌለው ፍርኩኩ ሞባይሉን ለወጦ ምንሽ ነው በእናትሽ? ጌም አለው ብሮ ምንሽ? ያማት ጌም ይሁንሽ። ደኔ ፈተውት ሙዳስ ጀመርከኝ። የሴኔጋል ዋና ከተማ ማን ተባላለች? ዝምበል ፖርቱጋል። አውቀሽ አይደለም ማየቱም ታረጋለ። አውቀሽ ግን አይደለም። አላቀም አይደል? ከሳሳትኩ ሳላቀም። አገብቶኛል እንዴ? እንዴ ድንገል ለቀልድ ካልሽ ብዬ ለቀልድ። ሴኔጋል የሴኔጋል ዋና ከተማ ፖርቱጋል። እኔ ኮንዱሽ ባሪ ምን እንደሚገርም ይታቀልሽ? ምን? አንቺ ጋር መጥቼ ሆነ ወሬ ካለ እንደዚህ ሆኖ በዚህ ጋር ሄዶ ቻፕተር 6 ቻፕተር 5 በቃ ወሬዎቹ በቻፕተር ከፋውዬ ነው መንግሻ ወንዶች እና አረ ፒስ ምንድነው ይሄ? ስወሬ ነው እንደምትይው እኔ ስጦታ ሲሰጣቸው አሁን ተናንሽ ወንድሞቼ ይሆናል እኔ በቃ ከፎቅ ልዘል ደርሳለሁ በደስታ ማለት ተናንሽ ወንድሜ ሲሰጩ ሴንክ ዩ ደስታሽን እንዳለ ወሬታች ይዞ ሚወርዶ ታናሽን ድሜ በቅርብ እጁን ተሰብሮ ነበር ማለት ነው። አላለቀሰም እጁን ተሰብሮ የሆነ ኳስ ቡድን ተሸነፈ ብሎ እንድሪ ወዱን ይያለ ለኳስ ማትንገሪ አይ ቲንክ ከኛ በላይ ራሱ ከቤተሰቦቹ በላይ ኳሱን ነው ኳስ የሚጫወቱት ነው የሚወደው። ኦላ ኮም ታለ ታሊው ዲንግ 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 wait a minute who are you okay በዛሬው ጥንቅራችን እንደተለመደው የግንባር መረጃዎችን ማካተናል። ከማይጸብሪ ግንባር ተምቤን በረሃ ያለውን የውጊያ መረጃ አካተናል። አደረመቻ ወጠልኝ በፍቅር ተጎራጥ ሜደላይን ግንብ ትራሽ ኮሜላይ እሺ ጉረምሳው ሰላም ነህ? እግዚአብሔር ይመስገን። አቀባቶ ማስረሻል? አስረ ያለው እስቲ ፔፕረንቻ ይበራል አብራስት አው ሱበራ አ ጭራሽ የጫማን ክርም አላሰርክም? ቆይ ጣልፎ ብትገለበጥሽ ቆይ ቀበቶና የጫማ ክርም ምን አገናኘው? አንተ በቃ ህጋ ተፈራ ህጋ ተከብርም በመዳን ያለም ያዝልኝ እኔስ ታውቀው ጥብስ አይ ጾም ነው። እሺ ሽሮ እሄ ሽሮ አ 5000 ብር አምጣ ቶሎ በል። ጅሎች ናቸው ጅላጅል ነው የቀደሙ ጅል ጅላም ግርማናይ ናይ ባናት ባናት እንዴ እጅና ሰጋግራ ከታቀፍኩ ወደ ማፋለ I don't believe it, you know. I like it. Leave me alone, please leave me alone. Zalat launching.
አረማመጡ አረምኑን ሰጠሽ አረምኑን ሰጠሽ አረምኑን ሰጠሽ ምን አለ ብታቀምሽ አይ አይ እንጂው ተሸከመሽዋልንና